ቅርት ከሻይር መታኝ። እኔ እንደውም እዚህ አካባቢ ካሜራ አቁሞ ካሜራው የወደቀብኝ ይመስለኝ፣ ምክንያቱም ፊቴ ወደዚህ ነው። ከኋላ አንድ ሶስቱ ወንበሮች አሉ ባዶ፣ ከኋላ ሰዎች አሉ እና እኔ ወደፊት እንደዚህ ማይክ ያስተካከልኩ ስለነበር ምን እንደተፈጠረ አላውቅም እውነቱን ለመናገር። እና ቀና ስል እዚህ ጋ ይሄ መከትከቻ የምንለው የስጋ መቁረጫ ላል ብረት በብረት የሆነ አጥር ያለ እሱ ፊት ለፊቴ ወድቋል። በኋላ ያው ልጁን ይዘው ወደዚህ ግርግሮች ስለተፈጠሩ ማረጋጋት ስለነበረብኝ ያው እኔ ወደዚህ ወደ መድረክ መጥተው እሱንም ይዘው ሄዱ። በኋላ ደግሞ አንድ ቢላ ተገኘ፣ በደንብ የተሳለ ቢላ። የሆነውን ነገር በኋላ ነው የነገሩኝ። ካሜራ ስለነበረ ካሜራ ይዞታል። እዚህ ጋር ሴኩሪቲ ካሜራም አለ፣ ካሜራ ላይ ቀርቷል አለ። ግን ያው እኔ ስላላየሁት እንዴት ከዛ ተነስቶ እንደመጣ አላውቅም። ምናልባት ከሰዓት አየው ይሆናል ጊዜ ካገኘው። ግን ያው እግዚአብሔር አሻግሮናል። ያው ዋናው ነገር እሱ ነው። እግዚአብሔር ይመስገን። እና ያው በደንብ ተዘጋጅቶ የመጣ ሰው ነው። ይሄ ምንም ጥርጥር የለውም። አንደኛ በኮቱ ወይም በጃኬት ውስጥ ያንን መቁረጫ ደብቆ ነበር። እንደገና ቢላዋውንም ደብቆ ነው የመጣው። እንደ ምቱ በደንብ አርፎብኛል እዚህ ጋር ትከሻዬ ላይ። ግን እግዚአብሔር ይመስገን እንዴት እንደሆነ አላውቅም፣ ልብሱን ቀዷል። እዚህ ጋር የገጀራው ጫፍ ያረፈበት ሰንበር አለ እዚህ ጋር። ከዛ ውጭ ምንም አልሆንኩም። እና ያ በዛ ኃይል እዚህ ጋር መጥቶኝ ቢሆን ወይ እዚህ ጋር መጥቶኝ ቢሆን በህይወትም ላልኖር ይችላል። እና ጉዳዩ ከባድ ነበር። እግዚአብሔር እንዳቀለለው ነው የገባኝ። በኋላም መጨረሻም ፖሊሶች ይዘው ይሄ መከትከቻና ቢላ ከየት አመጣኸው ሲባል ከቤት ነው ያመጣሁት አለ። ለምን አሉ። ያው ልገለው አለ። ቃል በቃል ይሄን ነው ለመግደል ነው የመጣው። ግን እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እንግዲህ በሚያሰግድ ከዚህ በፊት በኦርቶዶክስ ቤተክርስቲያን በጣም ታዋቂ አገልጋዮች ውስጥ አንዱ ነው። በጣም በብዙ አገልግሎት ሲያገለግል የቆየ ነው። ከበፊቱ ደቀ መዝሙራን ቀሲስ ትዝታው ሳሙኤል እነ በጋሻው ጋር ሲያገለግል ነበር። በጣም ስምና ዝና ካተረፉ ኦርቶዶክስ አገልጋዮች ውስጥ አንዱ ነበር። አሁን ግን ኢየሱስ ክርስቶስ ተገልጦለት ከዛ ወጥቶ ኢየሱስ ክርስቶስ እንደ ግል አዳኝ አድርጎ ተቀብሎ በታድሶ እንቅስቃሴ ውስጥ ተቀላቅሎ ኢየሱስ ክርስቶስን እያገለገለ ያለ አገልጋይ ነው። ሌሎችም ምሳሌ የሆነ ነው። ሌሎችም ከጨለማ ዓለም እንዲያመልጡ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ እንዲቀበሉ ንጹህ የሆነ ወንጌልን እየሰበከ ያለ ወንድማችን ነው። እንግዲህ ወንጌል ሰላም ነው። ወንጌል እረፍት ነው። ጦርነት ሰብኮ አያውቅም። ኢየሱስ ክርስቶስን የግል አዳኝ አድርጎ የተቀበለ ሰው ወንጀል አይሰራም፣ ጦርነት አይቀሰቅስም። የሚሰብከው ሰላምን ነው። ወደ ኢየሱስ ክርስቶስ ሰው መጥቶ ከጨለማ ዓለም ከሰይጣን ግዛት ወጥቶ ኢየሱስ ክርስቶስ ግዛትን ተቀላቅሎ ከተለያየ በሽታ እንዲድን እረፍት እንዲያገኝ ደስታ እንዲያገኝ ነው ጥሪ እያስተላለፈ ያለ። እንደዚህ አይነት ንጹህ አገልጋዮችን ለእግዚአብሔር የቆረጡ ሐዋርያቶች ላይ እንግዲህ ስደት፣ ግድያ፣ ሙከራ፣ ግርፊያ ምናምን ኮመን ነው። እንግዲህ ኢየሱስ ክርስቶስ ሲነሳ ሰይጣን አይወድም። ኢየሱስ ክርስቶስ ስም ሲነሳ አጋንንት አይወድም። ቅዱስ መንፈስ ከፍ ከፍ ሲል ክፉ መንፈስ ደስ አይለው። እኛም ያየነው ይህንኑ ነው ማለት ነው። በመምህር አሰግድ በቸርች በቃለዋዲ ቸርች ነው የሚያገለግለው። ቃለዋዲ ቸርች እንግዲህ ከታድሶ ክንፍ ላይ ከሚያገለግሉ አገልጋዮች የሚያገለግሉበት ቸርች ነው። ወይም ታድሶ እንቅስቃሴ ላይ ያሉ ቤተክርስቲያናት ውስጥ አንዱ ነው። እዚህ እያገለገለ እያለ ነው እንግዲህ ሁለት ጩቤ ይዞ ገፍቶ ለመግደል ሙከራ ያደረገው ማለት ነው። እንግዲህ ይሄ ሰው
ከየት እንደተላከ መረጃዎች እየወጡ ነው። እንግዲህ ፖሊሶች ይዘውታል። የመጀመሪያ ጩቤ እንደወረወረ ነው። ያ ጩቤ መምህር አሰግድ ትከሻ አካባቢ እንዳገኘ ነው። እግዚአብሔር ግን አድኖታል። ምክንያቱም አንዳንድ ቫይታል ኦርጋን ይባሉ አሉ። እሱን አላገኘም፣ ጉበትን አላገኘም፣ ጭንቅላትን አላገኘም፣ ማጅራት አካባቢም አላገኘም፣ ወደ አካባቢም አላገኘም። ትከሻ አካባቢ ነው ያገኘው እና ጉዳቱ በጣም መጠነኛ ነው። በአጠቃላይ እግዚአብሔር አትርፎታል ማለት ነው። እግዚአብሔር አትርፎታል። እንግዲህ መረጃው ቀስ በቀስ እየወጣ ነው። ፖሊስ ተይዟል። ሌላ ጉዳትም ይሄ ሰው ለመግደል ነው የገባው። በራሱም እንደተናገረው ከሆነ አላማው መምህር አሰግድን ለመግደል ነው። ሁለት ጩቤ ይዞ የገባው እስከ መጨረሻ ላይ ኢየሱስ ክርስቶስ የሚያገለግለው እግዚአብሔር በራሱ መንገድ አድኖታል። በስተ መጨረሻ ላይ ፖሊስም ደርሶ ይዞታል። ራሱም ወንጀለኛው እንደተናገረው ከሆነ አላማው ለመግደል እንደሆነ ነው። ከየት ተልኳል የሚለው ለጊዜው በፖሊስ በኩል የተጣራ መረጃ ባይኖርም እንግዲህ ይሄ ወንጀለኛ ሞስት ፕሮባብሊ ከኦርቶዶክስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደተላከ መረጃዎች እየወጡ ነው ማለት ነው። ግን እንግዲህ ፖሊስ ካጣራ በኋላ የተረጋገጠ መረጃ ሊገኝ ይችላል። ኢንፎርማል የሆኑ መረጃዎች ግን እየወጡ ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የዛ አባል እንደሆነ ነው ወንጀለኛው ማለት ነው። ከዚህ በፊት እንደዚህ አይነት ነገር በነ ፓስተር ትዝታውም እንደደረሰ ራሱ ፓስተር ትዝታው የተናገረበት ሁኔታ አለ። ኢቭን እነ መምህር በጋሻው ላይ ሙከራ እንደተደረገ ከዚህ በፊትም አይተናል። እንደገና ደግሞ መርጌታ ሚስጥሩ መዝገቡ ላይ በተደጋጋሚ ድብደባ ጭምር ሲፈጽም የነበረበት ሁኔታ አለ እና ከዚህ ምን እንማራለን? የሰው ልጅ እነዚህ ሰዎች ባልንም እየሰደቡ አይደሉም፣ ከሰው ጋር ግንኙነት የላቸው፣ ጨለማ ውስጥ ያሉ ያልዳኑ ትውልድ ያልዳነ ትውልድ እንዲድን ንጹህ ወንጌልን ከመስበክ ባለፈ ሰውን ግለሰብ ደረጃ የሚሰድቡ አይደሉም፣ ሰው የሚገሉ አይደሉም፣ ነፍስ በነፍስ ገዳይ አይደሉም። በአደባባይ ላይ ወጥቶ ወንድምን ከወንድም ጋር የሚያጋጭ መልእክት የሚያስተላልፉ አይደሉም፣ እርስ በርስ ጦርነትን የሚቀሰቅሱ አይደሉም። ሰላም የሰላም ወንጌል የሚሰብኩ ሰዎች ናቸው። ኢየሱስ ክርስቶስም ራሱ ሰላም ስለሆነ ማለት ነው። ያልዳኑ በርካታ ጨለማ ውስጥ በሰይጣን ግዛት ውስጥ ያለ ትውልድ አለ። ያ ትውልድ እንዲያመልጥ መልእክት ያስተላለፉ ያሉበት ሁኔታ አለ። ይህንን መልእክት ሰምቶ አመዛዝኖ መቀበልና አለመቀበል የሰሚው የአድማጩ ድርሻ ሆኖ ሳለ ተናጋሪውን ግን ለመግደል የሚደረገው እንቅስቃሴ አግባብ አይደለም፣ ዋጋም ያስከፍላል። እኛ አንድና ሁለት አገልጋዮችን ስለገደልን ወንጌል ይቆማል ማለት አይደለም። እግዚአብሔር በአንድም በሌላም ስራ ይሰራል። ይህንን መንገድ መምረጥ አለብን። እንግዲህ እነዚህ ሰዎች አንዱ ዓላማቸው ኦርቶዶክስ እንዲታደስ ነው። ኦርቶዶክስ ቤተክርስቲያን ከኦርቶዶክስ ቤተክርስቲያን ጣዖት አምልኮ አለ፣ ባዕድ አምልኮ አለ። እኛም አይተናል፣ አይተን ሁሉ ነገር አይተን ሰላም እረፍት ስላጣን ነው ወደ ክርስቶስ የመጣ ነው። እናንተም ወደ ሰላም፣ ወደ እረፍት፣ ወደ ደስታ ኑ፣ ወደ ክርስቶስ ኑ ነው ዓላማቸው። ኦርቶዶክስ ከጣዖት አምልኮ ነፃ እንድትወጣ ትግል የሚያደርጉ ናቸው። ይህንን መታደስ አለመታደስ የኦርቶዶክስ መፍቷ ነው። የግድ ሲታደስ እያሉ አይደለም። ግን ይህንን ንጹህ የሆነ ወንጌልን የሚሰብኩ ሰዎችም ከባዕድ አምልኮ የሚቃወሙ በክርስቶስ ማለት ለሰይጣን የሚጫወቱ ሃይማኖት ተቋማትን የሚታገሉ ሰዎችን ለመግደል መጣር ወንጀልም ነው፣ ኃጢአትም ነው። በዚህ ደግሞ ሊገኝ ትርፍም አይኖርም። መጨረሻው ሽንፈት ነው መሆኑ ከዚህ በፊት ባዕድ አምልኮ የቃልቻ አምልኮ በጣም የተስፋፋ ነበር። ግን በጊዜ ሂደት እየከሸፈ ሄዶ አብዛኛው ሰው ያመለጠበት ሁኔታ አለ። ከዚህ በፊት ኦርቶዶክስ ብቻ ነበር፣ የፕሮቴስታንት እምነትም አልነበረም። ቀስ በቀስ ግን ሰው ከጨለማ እያመለጠ ወደ ክርስቶስ መንግስት እየመጣ እየጨመር ሄዶ አሁን ከሰላሳ ሚሊዮን በላይ ያለፍበት ሁኔታ አለ። ስለዚህ ይሄ 30 ሚሊዮን እና ከዛ በላይ እስከሚደርስ ድረስ ግድያዎች ነበሩ፣ ግርፊያዎች ነበሩ። ግን እነዛ ግድያዎች፣ እነዛ ግርፊያዎች አሁን ከ30 ሚሊዮን በላይ የኢየሱስ ክርስቶስ ተከታዮች ከመጨመር አላገዱም ማለት ነው። ስለዚህ ካለፈው ታሪክ መማር ያስፈልጋል።
የተለያዩ ሃይማኖት ተቋማትን ተልእኮ ይዛችሁ የሰውን ደም ለመጠጣት፣ የሰውን ደም ለማፍሰስ፣ የአገልጋዮችን የንጹህ ሐዋርያትን የአገልጋዮችን የወንጌላዊን ደም ለማፍሰስ የሚተቱ ወጣቶችን ጥንቃቄ አድርጉ። አሁን አንደኛው ተይዟል። ለመግደል በመግደል ሙከራ አድርጎ እንግዲህ በመግደል ሙከራ ይከሰሳል። ፈጣሪም ይከሳል፣ ዋጋ ይከፍላል። እግዚአብሔርም እርምጃ ይወስዳል፣ መንግስትም እርምጃ ይወስዳል። ስለዚህ ከተለያዩ ሃይማኖት ተቋማት ተልእኮ ይዛችሁ ንጹህ ሐዋርያትን ወንጌላዊን ለመግደል የምትንቀሳቀሱ ወጣቶች ለእናንተ መልእክት እናስተላልፋለን። ተቆጠቡ፣ ራሳችሁን ጠብቁ፣ ሰለባ አትሆኑ፣ መጠቀሚያ መሳሪያ አትሆኑ። ስትገሉ እግዚአብሔርም እርምጃ ይወስዳል፣ መንግስትም አይለቃችሁ፣ ህይወታችሁን አታበላሹ፣ ጥንቃቄ አድርጉ እንላለን። ስለዚህ የወንድማችን አሰግድ ኢየሱስ ክርስቶስ በራሱ መንገድ አትርፎታል። ሌሎችም ከዚህ በፊት አሁን ፓስተር ትዝተው በተደጋጋሚ እነዚህ አይነት መግደል ሙከራዎች እንደተደረገበት እሱ ራሱ አፉም ተናግሯል። በቪዲዮ ላይም እናሰማቸዋለን። እነ መርጌታ ሚስቱም በተመሳሳይ እንደዚህ አይነት አደጋ ደርሷቸዋል። ግን ወንጌል ምን ከመከታተል አላዳነም። ስለዚህ ወጣቶች ሰለባ አትሆኑ። ኦርቶዶክስ እምነት ሃይማኖት ተቋማት መሪዎችን ቢሆን መታደስ ለእናንተም ጥቅም ነው። ባለመታደሳችሁ ምክንያት እናንተም ፈተና በፈተና እየሆናችሁ ነው። አሁን የትግራይ ሲኖዶስ ተገንጥሎ ወጥቷል። በዚህ ሁኔታ ከቀጠላችሁ ደግሞ ኦሮሞ ነገር ብሔረሰቡ የሆነ ጊዜ ተንቀሳቅሶ ጋብ ያለው እንደገና አገርሽቶ ሊገነጠል ይችላል። አሁን ስለዚህ እናንተም ፈርሳችሁ ልትቀሩ ትችላላችሁ ማለት ነው። አለመታደስ ለእናንተም ጉዳት ነው። አይ የራሳችን ጉዳይ ነው አንታደስም ካላችሁ ደግሞ ታዲሶን የሚሰብኩ ሰዎችን ንጹህ ወንጌልን የሚሰብኩ ሰዎችን ለማስገደልና ለማሳደድ የጭፍራዎችን አታሰማሩ። ይሄ ለእናንተ አይጠቅም፣ ለእናንተ ምንም አይጠቅም። ኃጢአትም ነው፣ እግዚአብሔርም ፍርድ ሊያስተላልፍ ይችላል በእናንተ ላይ። ይሄ ነው ወጣቶችን ሰለባ አትሆኑ። ወንጌላዊን እንገላለን እያላችሁ ከላይ ተልእኮ ወስዳችሁ መታችሁ ብዙ አገልጋዮችን ኢየሱስ ክርስቶስ አገልጋዮችን እንገላለን እያላችሁ አላስፈላጊ ዋጋ እንዳትገቡ። መንግስትም አይለቅም፣ እግዚአብሔርም ስለማይለቃቸው እንላለን። ወንድማችን ተርፏል። ደስ የሚል ዜና ነው።